ተጀመረ ያው ከ3 አመት በላይ መጥያ ከተማ ላይ ይገባል ተብሎ የመጥያ ከተማ አሁን ያለ ህብረተሰብ ያው የውሃ ችግር ከፍተኛ የውሃ ችግር አለበት። ከዚህ እስከ መጥያ ቀበሌ ድረስ ቦኖ ተተክሏል። ተተክለው ግን አገልግሎት ላይ አልዋለም። መንግስታችን ትክክል ፕሮጀክቱን ዘርግቶ ስራው ከሰርቷል። ስራው ተዘርግቶ ደግሞ ጥቅም ነው ያለው። ግን እኛ ትንሽ ችግር አለበት ምን ለመንግስት ላይ ነው። ፕሮጀክቱ ከተዘጋ በኋላ ለህዝቡ ታሰበ በኋላ እንደገና ህዝቡ መጠቀም ላይ ሲደርስ ወደ ኋላ ያገተተበት ነገር ይሄን ነበር የሚጠብቅ ያው እስካሁን ድረስ ያው በመጓተቱ ምክንያት አሁን ሰው ዚያደ ሰው ተተለያየ የምንጮሃና ዝምሎ የወራጅ ውሃ እየቀዳ ያው በተለያየ በሽታ ውሃ ወለደው ይበሽታ ያው እየተያዘና እየታመመ ያለበት ሁኔታ ነው ያለው። የመጣያ ከተማንና ከጎሉከማ የተወሰኑ አካባቢዎችን እኛ አድሬስ ማድረግ ያልቻልናቸው ተደራሽ የሚያደርግ ፕሮጀክት ነው። አጠቃላይ ፕሮጀክቱ ፕላን የተደረገው ገንዘብ ወደ 27.7 ሚሊዮን ብር አካባቢ ነው። አሁን መደረግ ያለበት መንግስት የዘረጋውን ፕሮጀክት አስቦ በአፋጣኝ ያው የተዘረጋው ቡኖም ሆነ ያልተዘረጋውም ተፋጥኖ ለህዝብ እንዲጠቀም እንዲደርስለት በአስቸኳይ ነው። በውሃጥም ምክንያት የሚሰቃየው ህብረተሰብ መፍትሄ እንዲያገኝ አሁንም ቢሆን ተሮ ብላችሁ እንትን ብትሉ ተሰርቶ ጥቅም ላይ ታልዋል። አሁንም ቢሆን ህብረተሰባችን እየተናተነ ያለ ቦኖ ስለምን ተሰራ ወስ ለምን ተገነባ ተብሎ አቤቱታ ያቀርበ ማለት ነው። እና ይሄንን አሁንም ቢሆን ዞር ብሎ መንግስት እንዳሰረው ሁሉ አሁንም ቢሆን ጥቅም ላይ መዋል አለበት። አይቀርም ህዝቡ በትግስ ተጠብቆ ንጹህ መጣጥቃይ መሆን ውሃ ቢሮም ሌላውም አካል ቢሆን የተጀመረው ፕሮጀክት በወቅቱ እንዲያልቅ ጥረት ማድረጋል። ከውሃ ቢሮ በተለይ መጠው ባለሙያዎች ይልከው ያለበት ሁኔታ መገምገም ብዙ ማይታይስ መጠው በደንብ መፈተሽ መቻል Thank you.